እግዚአብሔርን መንፈስ ሲወጣ ላይ አያሉ የብዙ ሰዎችን አይን የሚያበራ የብዙ ሰዎችን አይኖች የሚከፍት የእግዚአብሔር እጅ ሲያለ ሜቶፖንዶ ባባባስ እንደሆነ ክራያ ዛሬ ብዙ ሰዎች የውስጥ አይኖቻቸው ይከፈታሉ ብዙ ሰዎች የተለየ ራእይ ማየት ይጀምራሉ ብዙ ሰዎች የተለየ ነገር ማየት ይጀምራሉ እይታ የሚቀይር የእግዚአብሔር ክብር መጣው ተገናኙ በእግዚአብሔር ጋር ክብር በፊታቸው ቆመው ነገር ግን የሚያቀላፉ ሰዎች ነው ያለው ንቃ ወንድሜ ክብር ወጣ ንቃ ንቃ ከመጣለ ክብር ጋር ተገናኝ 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 Lisa, a ti se le salió. Libro de la misha que acorda
Chau, chau, malu. Chau, malu.